በላይ እመኚ ከዚህ ተረስተሽ በዚህ ስትሄጂ የልጅሽ ጉዳይ ተቀይሯል። አሜን። ሰላማ ተመልሷል። አሜን። ታረክ ተቀየረ። አሜን። ያማረ ይሆናል። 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 አሜን። እቺ ተዘራሽ ናት? አዎ። ተዘራሽ ናት? አዎ። ለጌታ ከፍ ያለው ለታምጡ። እዚ ያለው ዶክመንት የማን ነው? እዚ ዶክመንት የማን ነው? እዚ ያለው እንትኑ እሷ ነው። እሷ ነው? አዎ። ተዘራሽ? አዎ። ተዘራሽ? አዎ። አሁን እንደ ነምቶ ነው። እሷ አንድ ልጅ ያለው? አንድ ልጅ ነው ያለው። አንድ ልጅ? አዎ። አንድ ልጅ ጨፍይስቲ። ሰላም ነሽ ማሚ? አለሙ ምንሽ ነው? አለሙ የልጅ አባት የሱ አባት ነው። የት ነው ያለው? ሞቷል። መቼ ሞተ? ቆይቷል። ለጌታ ከፍ ያለ ለታምጡ በደጋሜ። ሲቦት በምን ነው ሞተ? በሽታ ምን ነው የሚያመው? በራስ ምታት። ሀ? በራስ ምታት። ለጌታ ለጌታ ሁሉን የምች ጨባጩ ሲ ጨጫጩን ከፈረጉልኝ። እንትና በመውተበት አንተ አትሞት። አልሞትም። እንትና የገደለ አንተን አይገልም። አይገለኝም። ማሜ በቅርብ ጊዜ ውስጥ ሽባል ጉል ያስተኛሽ። አሁን ይሄ ነው የሚያመኝ ይሄ ነው የማያመኝ እስከማቲ ድረስ ሁሉ ቦታ ያምሻል። ሁሉ ያምሻል። አዎ ያምሻል። አዎ ያምሻል። አዎ ሰላም በይ። የዛሬ ሳምንት ለሷም ላንችም ጤናችሁ ተመልሶ አሜን። ታረክ ተቀይሮ አሜን። ደስተኛ ሆነሽ አሜን። ሰይጣን ያስበው በዚህ አመት ሊገልሽ አስቧል። እውነት ነው። ሰላም በይ። ቅድም ለዛ ነው እጄን በደም ጫነር ያልኩሽ ማለት ነው። አሁን የማሮት እንብት ከዚህ እጅ በላይ እመኚ እግዚአብሔር ነገርሽን ቀይሮ አሜን። ጤናኛ ሆነሽ አሜን። ትኖሪያለሽ አሜን። የሷ ጉዳይ ተፈቷል። ያንቺ ጉዳይ ተቀይሯል። ደስተኛ እንድትሆኝ ግዜሽ ተርሷል። አሜን። ሂጂ ሳካለሽ። ለጌታ በድጋሜ ከፍ ያለው ለልታ ሃሌሉያ። እስቲ መሞት አልፈልግም በይ። በዛ በኩል ጫፍ ላይ ቆም እስቲ። ድገም እስቲ። አልፈልግም። ሽባ ሆኜ አልኖርም በይ። ሽባ ሆኜ አልኖርም። የሐኪሞች አዋጅ አይሰራም። እስቲ ከዚህ በኋላ በሲ ከዚህ በኋላ በኢየሱስ ስም በዚህ በኢየሱስ ስም መድኃኒት ተሸክሜ አልዞርም። መድኃኒት ተሸክሜ አልዞርም። ሐምጩ ሐምጩ መድኃኒቶችን። ለካንዲነ ብራይን አስተዋይ ድበበኛ እሱ ነው የኔዳ እግዚአብሔር። ሃሌሉያ። እቺ የምናያት በዚህ አመት ምትሞት ምትተኛ ትመስላለች? አትመስልም። ከሁሉም በላይ ወፍራም ናት። ነገሮ ሁሉ ይአልቆ በአንድ ቀን ነገሮ ሁሉ እንዲበላሽ መጥፎ ጉዳይ ደርሶ ያለው በዚህ ሰዓት። ሰላም በይ። ሰላም በይ። አጥንቶቹ እግሮቹ ወገቦቹ ጤና ሙሉ ይያው ጌታ ነው ማለትቸው። እዚ ጌታ ሆይ ጌታ ሆይ ኖሬ ማልጠገብኩ ኖሬ ማልጠገብኩ ወልጄ ማልጠገብኩ ወልጄ ማልጠገብኩ ጤነኛ ኑሮ አንኖርኩም ጤነኛ ኑሮ እንደተንከራተትኩ አልሞትም እንደተንከራተትኩ አልሞትም በጌታ
እጃችሁ ከፈረጉልኝ እንዴ ይሆናል አሜን በኢየሱስም ሊያጨልማችሁ የመጣ የሞት መንፈስ ዛሬ ተመትቷል ተበታ ሞት አይሆንም አይሆንም ሐዘን አይሆንም አይሆንም ሞት አይሆንም አይሆንም እስኪ ሞት አይሆንም እስኪ ሞት አይሆንም ሐዘን አይሆንም እስኪ ሐዘን አይሆንም እስኪ አይሆንም እስኪ አይሆንም አሜን በጣም ጌታ ይወድሻል ሰይጣን በቁጣ ተነስቶ እኔ በጣም ዛሬ ሰው በጉባኤ ፍት መቆማትዩ ባካች ላከ ይከለይ በኩል በሚና መመኝ ጸጥ አረጋኝ ዝም ብሎ ተላንተላም ቆደ ወነትሽ ነው ወነት ጉባኤ ቆሞ ያጨበጭ ለጌታ ከፍ ያለው እልልታ አልከዳ መሰከረለሽ ናይ ሰላም በይ ነብይ ጉሩ ምን አለች ትላንትና ጠርጎኝ ነበር ትላንትና ጸጥ አርጎኝ ነበር አህ ይሄ ለሌ ኮንፈርሜሽን ነው እህ በህይወቱ የመጣ ነገር ነው እስኪ ጌታ ሆይ እስቲ ጌታ ሆይ አሰናው አንነጋኩ እንደዚህ ጌታ ይጎበኛችሁ አሜን እንደዚህ ይጎበኛችሁ አሜን ነገ ቼክ አድርገሽ ከሁለት ቀን በኋላ መጥተሽ እዚህ ለብዛን ቆማለን አሜን ለጌታ በድጋሜ ከፍ ያለው እልልታ አምጡ ናንተራሴ ኢየሱስ ጌታ ነው አንሰነ ኢየሱስ አይልም ኢየሱስ ዛሬ ማታ የምስራች አሜን ዛሬ ማታ የምስራች የምስራች ዛሬ ማታ የምስራች አሜን ሰይጣን የዘጋው መዝገብ እግዚአብሔር ይከፍታል ይከፍታል እዚ ኃይሌ ይታደሳል ኃይሌ ይታደሳል ታሪኬ ይቀየራል ታሪኬ ይቀየራል ናዚጋ ሰላም በለኛ ብለም ሰላም በለኝ አይን ጨፍንስ ያለ በጣም የገረመኝ ነገር ኢየሱስ ጌታ ነው አሜን የትኛው ዶክተር ቢመረምር ይሄ ሰው ሲሄድ ሚሆነው ይሄ ነው በጣም የገረመኝ ነገር እኔ ማለት እጥናንት ያገሬ እኔ ስዳማን አይኔ ክፈት ይሄ እንዴት ነው ለይ አለ ጌታ ካንተ ጋር ነው አሜን ወርቀን ታቃታል ወርቀ ወርቀ እናት ሀ የእንጀራ እናት ይሩን ሷለችው እዚች ጋር ወርጫ ሀ የስዳማ ወርጫ ወርጫ ጀርባ ወርጫ አሁን ከዚህ ወጥ ከዚህ ወጥ ሷና ምትየደው ሀ ምን ከዚህ ወጥ ሷጋር ምትየደው አለ ሀ ሀ ዛኖ መሄዶ ከዚህ ወጥቼ ይያል ዛመት ነው እሺ ደታሞ አባቴ ሀ አባቴ ደታሞ ለጌታ ክብር አታመጡትም ለኢየሱስ ደታሞ ነው ደታሞ ምገርም ነው
ኢየሱስ ጌታ ነው። አሜን። ከዚህ ሰው ምን ቀነስ የለም ምን ጨመር የለም? የለም። እንዴት ነህ? አንተ ከሱ ጋር ነህ? ባለበት ለጌታ በድጋሚ ለልታና ጨብጨባ አምጡት። አንዴ አይኔን ክፈትልኝ። ሐኪሞች ምን አሉ አንተን? ዶክተሩ እንደዚህ ነው የጥቁር አንበሳ ጽፏል። ሁለት አመት ነው የማመነው። ምን ነው የሚያክ ምን አሉ? ደማመስ ነው አላገኝ ሶስት ነው ደማመስ ዝላለም ነው። አንተስ ከምን ኢትዮጵያ ውስጥ የለም አራት ሚሊዮን ፈልገህ ውጭ ሀገር ለጌታ ለጌታ ክብር የሆነ ክብር ለኢየሱስ ከበበኝ ክብሩ ከበበኝ መንፈሱ ከበበኝ ከበበኝ መንፈሱ ከበበኝ ክብሩ ከበበኝ ክብሩ ከበበኝ ክብሩ ይታየኛል ዛሬ በዚህ ጉባኤ ላይ መንፈሱ ይፈሳል ይፈሳል ከሰማይ ለተጨነቀች ነፍስ ግራለ ተባት መጻት ወጣለች ክብሩ ሲያገኛት ከበበኝ ክብሩ ከበበኝ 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 ክብሩ ከበበኝ እሱ ጭብጨባችሁ ከፋቁ ስለ ባንታልኩኝ ኮራ ኮራ ወጣን ትልቁን ተራራ ሁሉም በጉልበት እጪ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝ ባይማበስ አፌን ደግሞ በሳቅ ሞላ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን መናሻ አባቴ ክበርልኝ ኢየሱስ ንገስልኝ ጌታዬ ክበርልኝ ሌላ ምን ባንታልኩኝ ኮራ ኮራ ወጣን ትልቁን ተራራ ሁሉን በጉልበት እጪዬ ሃሌሉያ እስቲ አሜን አሜን ሰላም በለስቲ ጠይቆ እስቲ ከዚህ በፊት ዛሬ መታወይ ዛሬ ገና መተናም ብሎ ካብራ ዳገገ ኖቶን ሰተቾ ዳቶ ካብራያ ዛሬ ነው የመጣሁት ዛሬ ገና መጣ ጉባኤ ለጌታ ክብር ያመጣ ለጌታ ክብር አታመጡትም ለኢየሱስ አሜን ኢየሱስ ይድልኛል በእውነት ዛሬ መጥቶ ዛሬ በይ ወይ እዚህ ከፊት ጋቢና ወይ አልተቀመጠ ዛሬ መጥቶ ዛሬ ይችላል ዛሬ መጥቶ ዛሬ ዛሬ ያንተን በሽታ ሐክሞች ላንተ ምን አሉ ብለ ጠይቅስተ አተዲባ ዶክተር ማይቶ ማቲቶ ቆይ ማዲዳን ዲናኒ ጎባና ቃላኒ ያጥንት መቀን ስለሆነ መቀኑ ውጪ ነው ምቻለው ያጥንት እስቲ አሜን አሜን ምን አልሽ መቀነቅላ ተክላ እዚህ ሀገር የለም ወይ ውጭ ነው ተክለዋለ ምቻለው ውጭ አገሳይ እኔ አጥንቶች አሁን እሱ አልሰማ እቺ ቃል ከመውጣት በፊት አሁን ቢሄዱ አጥንቶች ተሳስተዋል ካንሰሩ መጥቷል እዚህ ሀገር አይቻለም እኔ ታቃላችሁ ምንድን ነው ስጋ ቤቴ ነኝ ቅቅል እንደምንበላ አጥንቶቹ በእውነት ይሄ ነው ቅድም ያሳየው አጥንቶቹ ደክሟል ይሄ የሚበለው ሁሉ ደክሟል ኢየሱስ ሞት ቀርቦ ነው የሚያዩት ሰላም በለ እስቲ ነይ ሰላም በይ እንዴት ነሽ አሁን በደንብ ስሙኝ ይሄ ነው እዚህ የመጡት አሁን ነው የምጸልየው ከዚህ ግቢ ወጥቶ ሲሄድ አሜን ሐዋሳ ለጌታ ጩኸት ይሁንልን አሃ
ካንታልኩኝ ኮራ ኮራ ወጣም ትልቁን ተራራ ሁሉን በጉልበት ጭዬ ላንተ ለመዘመር ታድዬ በሐዘን መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝ ባይማበስ አፌን ደግሞ በሳቅ ሞላ አምላኬ ክበርልኝ አምላኬ ክበርልኝ ኢየሱስ ክበርልኝ ሌላ ምናሻ አምላኬ ክበርልኝ ኢየሱስ ንገስልኝ እንዴት ነሽ? አሁን እንዴት ነው የምትሆነው? የነተገ እንዴት ነው የምትሆነው? ቆይ አርሳ ብለህ ጻፉ እንደሱ። አዎ አርሳ አንቻለም አሉ 4 ሚሊዮን። አዎ ይሄ ወንድማችን አስተው 4 ሚሊዮን የለውም። አሁን እኮ 4 ሚሊዮን ማያስፈልግም 400 ሺህ ማያስፈልግም። አሜን አሜን አሜን። ይሁንለት ለምሰራ ጌታ ክብር ይሁን። ያነሳን ሰው ከወደቀበት ንብረቱ አይጥልም አይተውም ቸር ነው ዘላለም። ሰው ከወደቀበት ያነሳን ንብረቱ ያነሳን አይጥልም አይረሳም። እኔ የገርመኝ ልንገራችሁ እስቲ። አሜን። አሁን ትንብስ ስናገር ግማሹን ቲክ አድርጋችሁ ግማሹን ልክ አይደለም እንዳትሉ። ኤስ ገና ዛሬ መጣው ያለ ነው ደታሞ እዚህ የለም የለም የሞተው አባት። ይሄ ሰው ስንትም ገንዘብ ቢያወጣ መጨረሻው ሞት ነው። ስንትም ቢያወጣ 4 ሚሊዮን ብር ይዞ ቢሄድም ሞት አይቀርም፣ ባይሄድም ሞት አይቀርም። የሚጠብቀው ሞት ነው የሚጠብቀው። አሜን። ይሄ የራሱ ውሃ ነው። አባት እግዚአብሔር ሆይ በዚህ ውሃ ላይ መንፈስ ይረፍ። አሜን። ይሄ ወንድሜ ይፈወስ። አሜን። ተመረመራችሁ ቼክ አድርጋችሁ ወረቀቱን ይዛችሁ እሁድ ቀን እዚህ እንገናኛለን። አሜን። ይችላል። ለጌታ ጩኸት ክብር ይሁንለት ለኢየሱስ። ሰው አይሆንም ሲሉኝ ሰው አረገኝ ጌታ ጌታዬ ጌታ ጌታዬ ደጀን ነው ብሎ ሆነልኝ መከታ ጌታዬ ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ነው ጌታዬ ጌታ ቼ አይ ይሄ ጅማሬ ነው ጌታዬ ጌታ እስጃችሁ ከፋቁና ሰው አይሆንም ሲሉኝ ሰው አረገኝ ጌታ ጌታዬ ጌታ ጌታዬ ደጀን ነው ብሎ ሆነልኝ መከታ ጌታዬ ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ነው ጌታዬ ጌታ ጌታዬ ገና መቼ አይ ይሄ ጅማሬ ነው የኔ መዳኒት አንተ ነው ዘደረስ አምላኬ የኔ ማተስፋ እንዳልወርከቱ እንዳልጠፋ የኔ አባት የኔ መዳኒት ሰይ እዘክረዋለሁ ስምህን እናገረዋለሁ ስራዬን አልሞትም ድምጼ አባቴ ይሄ ነው እላለሁ ሃሌሉያ። እኔ ያወራመድም ሰምታል በለው ጠይቆስ አንድ ጮሮ ሞይ ተደምበት ማጭሾ ተጠኩሉ መሄሬ እኔ ያልኩ በለው አንድ ዮ ሞይ ተማጭሾ ደስ ያለ ቦታ ቼክ አድርገ በጥቶ ወሐደ ቼክ አስደ እሁድ ቀን ጧት ሰንበተ ሶዶ እዚህ ተብቃለሁ ኮቪቾ ዳጋ ጋር ተመሰከራት እሁድ እናትቀር ሰንበተ ጋቶት እንገናኛለን ጣንቴም ሰንበተ ለጌታ ክብር አምጡለት ለኢየሱስ። ሃሌሉያ። አንተ ከማቀረበ ጠው እዚህ ይመጣው አይኔ ጻፈን እስቲ አይኔ ጻፈን። ሃሌሉያ አሜን። በድጋሚ ለጌታ ክብር አምጡለት እየሰራ ላለው ለኢየሱስ። ዛሬ ማታ የምስራች አሜን። ድጋሚ ድጋሚ ላትያዙ ታመልጣላችሁ። አሜን። እሲ አልያዝም አልያዝም። እሲ አልሞትም አልሞትም። እሲ ነገሬ አይበላሽም ነገሬ አይበላሽም። እሲ ምርኮዬ ይመለሳል ምርኮዬ ይመለሳል። እሲ ታሪኬ ይቀየራል ታሪኬ ይቀየራል። እሲ ከዚህ በኋላ ከዚህ በኋላ በኢየሱስም በኢየሱስም የኔ ህይወት የኔ ህይወት። አሜን። የገረመኝ ነገር ልንገራችሁ
የገረመኝ ነው ግን ሐኩሞች ይመረምሩና ቼክ ያርጉና ከደረሱ በኋላ ችግር ያሳውቁና የባሰ አስፈሪ ጉዳይ ይናገራሉ። ጌታ ደግሞ ካሳየ በኋላ ሶሉሽኑ ፈውሽ ያለው ፈውሽ። አሜን። እየሰማችሁ ነው? አዎ። እዩና ና ሰላም በለ። ጌታ ሆይ በልሲ። ጌታ ሆይ መሞት አልፈልግም። መሞት አልፈልግም። መፈወስ ይፈልጋለሁ። መፈወስ ይፈልጋለሁ። ልጸልይልክ? አዎ። እሺ በሚያምኑ ቦታ ለጫን እጅ። እሺ። ለጌታ ሐዋሳ ክብራት ተመጡት። ለኢየሱስ ይሁን ብዙ ክብር። የሚውጣውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙረን እንዘንጃቱ ሰላም እንደስቶን ይነሳ መጣ ከሰማይ ወረደ ነደደ ያምላኬ ቁጣ በሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ በመስቀል ሞት መወለዴ ስልጣን የለውም በኔ ላይ አለቃ አይሆንም። አንድ ቁጭ በሉ። በዚህ በሽታል በዚህ ካንሰር ሁለት አመት ተሰቃያለ ሁለት አመት ሰላም የለም ማለት ኤሶ ስጋው አልቋል ደክሟል ሁለት አመት ተሰቃየዋል ሁለት አመት ቀጥሎ ነብይ ህያው ኤሶ ህያው ጌታ ነው ምሊ ከ25 ደቂቃ በኋላ ምልክት ካለ አልተቀበለ ለጌታ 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 ሁሉን የምችል ሁሉን በእግሩ ቆሞ ለጌታ ከፍ ያለ ይልታ አደረገልኝ ታምር አደረገልኝ ተራራይና ዶናዶ ሸለቆይን ሞላው ባህር ከፈለው መንገዲን አገና አደረገልኝ ታምር አደረገልኝ አደረገልኝ ተራራይና ዶናዶ ሸለቆይን ሞላው። በኢትዮጵያ ምድር የትም ሐኪም የለም ስመረመር በሽታው የለም። አሜን። በሽታው የለም። የለም። በሽታው የለም። የለም። በእውነት ተፈውሳል። ሐዋሳ የታለ ለናዝረቱ ኢየሱስ ክብር። ያ የተስፋ ቃሌ የኔማ ወሩ እንደደረሰ ተሰማ ሲፈጸም በእምነት አይቼ ለጠብቅ እጆቼ ዘርግቼ